የፖሊስ የወንጀል መከላከል እንዲሁም የወንጀል ምርመራ ስራዎችን በሚያከናውንበት ጊዜ የቴክኖሎጂ ውጤቶችን ምጥቅም ላይ እንዲውሉ ያደርጋል። በሲዲት ታዲያ በርካታ በወንጀል የሚጠረጠሩ ግለሰቦችን በመያዝ በኩል ቴክኖሎጂውም አይነተኛ ሚናም የሚጫወት ይሆናል። አሁን በተለይም ደግሞ በሀገራችን እየተጀመሩ ካሉ የቴክኖሎጂ ውጤቶች አርቲፊሻል ኢንተለጀንስ አንደኛው ነው። ይህ ዘርፍ እንግዲህ ለፖሊስ የወንጀል መከላከል እንዲሁም የወንጀል ምርመራ ስራዎች በማገዝ አበርክቶ ላቅ ያለ ይሆናል። በተለይም ደግሞ ፖሊስ በህግ የሚፈለጉ ሰዎችን በማደን ለመያዝ በሚያደርገው ጥረት ውስጥ አርቲፊሻል ኢንተለጀንስ ወይም ሰው ሰራሽ አስሩት ምን ጥቅም ይኖረዋል? በሰዎች ይሰሩ የነበሩ አደገኛ ስራዎችን ለመስራት ፈታኝ የሆኑ የሰው ልጆችን ከባድ የነበሩ የስራ ዘርፎችን ማሽኖችን በማስተማር ሰዎችን እንዲያግዙ የሚያደርግ ስልተ ቀመርን ተጠቅሞ ቀላል እንዲሆኑ ሰዎችን እገዛ እንዲያደርጉ የሚያስችል የዘመኑ ቴክኖሎጂ ነው። አርቲፊሻል ኢንተለጀንስ ሁሉም ዘርፍ ውስጥ ይገባል። የማይገባበት ዘርፍ የለም። ጤናውም፣ ትራንስፖርቱም፣ ሴኩሪቲውም፣ የሰርቪስ አሰጣጡም ሁሉም ነገር ዘመናዊ ለማድረግ ሰው ልጆችን እንዲያግዝ አርቲፊሻል ኢንተለጀንስ የማይገባበት ዘርፍ የለም። በፊት የነበሩ አናሎግ ካሜራዎች ከተለያየ ሰፈር የሚመጣውን ቪዲዮ ኦፕሬተሮች ቁጭ ብለው በአይናቸው ነው ለመለየት የሚሞክሩት። ያም ኳሊቲያቸው ዝቅተኛ የሆኑ ካሜራዎችን ከተሰጣቸው የተጠርጣሪ ፎቶ ጋር ወይ ከተነገራቸው ሰሌዳ ጋር ያ ሰው አልፏል አላለፈም የሚለውን በሰዎች አይን ነው ለመያዝ የሚሞከረው። ያ ደግሞ ከካሜራዎቹ ኳሊቲ አንድ፣ ሁለተኛ ደግሞ ሰዎች ረጅም ሰዓትን ስክሪን ላይ ፎከስ አድርገው ሰውን ለመለየት በጣም ፈታኝ አድርገዋል። ስለዚህ ያን አድካሚ የነበረውን ችግር የሰው ሰራሽ አስተውሎት በመጠቀም የተሰሩ የፌስ ሪኮግኒሽን ፈንክሽናሊቲ ያላቸው ሰውን ከሰው አመሳስለው መለየት የሚችሉ እና ላይሰንስ ፕሌት ሪኮግኒሽን የምንለው መኪና ሰሌዳን ከሰሌዳ አመሳስሎ መለየት የሚችል ስልተ ቀመርን በመጠቀም ነው አሁን አዲስ የተሰራው የሎ ኢንፎርስመንት አናላይቲክ ፕላትፎርም ማለት ነው። በፊት የነበረው አንድ ተጠርጣሪ በሚፈለግ ሰዓት ለኦፕሬተሩ ፎቶ ይሰጣል ወይ ደግሞ ሰሌዳ ይሰጥና ከዛ በአይንህ ለይ ነው የሚባለው። ያ ደግሞ በጣም አድካሚ ነው አይደለ? አሁን የፌስ ሪኮግኒሽን በመጠቀም ለምሳሌ እዚህ ስክሪን ላይ እንደማሳይ የኔ ፎቶ ለማሳይ ያስገብቻለሁ ብላክ ሊስት የተጠርጣሪ ሊስት ውስጥ ካሜራ አንዴ የተጠርጣሪ ሊስት ውስጥ ፎቶ ወይም ደግሞ የተሽከርካሪው ሰሌዳ ከገባ በኋላ ኦፕሬተሮች ሁሉ ጊዜ አይናቸውን እንትን ብለው መከታተል ሳይጠበቅባቸው ካሜራ ባለበት ሰፈር በሚያልፍበት ወቅት ራሱ ሪኮግናይዝ በማድረግ ሲሚላሪቲ እየሰራ እንደምታዩ ግማሹን ፊቴን ሸፍኛለሁ ግማሹ ደግሞ ባዶ ነው። ለእያንዳንዱ የፊዚካል ስትራክቸራችን ኖድ ፖይንቶችን ይሄ አገጫችን መስመር፣ የአፍንጫ ቅርጽ፣ የከንፈር ቅርጽ፣ ቅንድብ መካከል ያለው ዲስታንስ ለእያንዳንዱ ኖድ ፖይንት ማቴማቲካል ሞዴል በመስራት አውቶማቲካሊ ሪኮግናይዝ ያደረጉና ይህን ያክል ፐርሰንት ሲሚላሪቲ ያለው ተጠርጣሪ በዚህ የካሜራ ቁጥር አልፏል የሚለው አላርም ለኦፕሬተሮች ይሰጣሉ ሳውንድ ሲስተሙ ላይ። ስለዚህ አላርሙ እንደመጣ እያንዳንዱ ካሜራ ያለበትን ቦታ ማፕም ላይ ይታወቃል፣ በስሙም ይታወቃል። ስለዚህ ወደዛ ቦታ ቅርብ ያሉ አባሎች ስምሪት ለመስጠት በጣም ቀላል ያደርገዋል። ለረጅም ሰዓት በተለይ ደግሞ ስክሪን ላይ አፍጦ ማየት ለአይን ሁሉ በጣም እንትን ስለሚል ስለሚፈተን፣ ይሄ ግን አላርሙ እንደመጣ ተረኛ ሽፍት ላይ ያሉ ኦፕሬተሮች የት ቦታ እንዳለ ስለሚያውቁ ከአባሎች ጋር ኮሚኒኬት በማድረግ ቅርብ ቀጥሎ ወዳሉት ቦታዎች ሰውየውን ለማግኘት ስምሪት ለመስጠት ቀላል ያደርገዋል። እነሱም ደግሞ አላርሙ ከመጣበት አካባቢ ያሉትን ቀጥሎ ያሉትን ካሜራዎችና በተቃራኒ ሳይድ ያሉ ካሜራዎችን ቪዲዮ ላይ ወስዶ በመከታተል የሰውየውን እንቅስቃሴ በወንጀል የተጠረጠረውን ሰው ለመቆጣጠር ከፍተኛ እገዛ ያደርጋሉ ማለት ነው። ከተለያየ ተቋም የሰውየው ፎቶ ይፈለግና ተበትኖ ሰዎች ካያችሁት ካወቃችሁት በሚል ነው። ያ ደግሞ በጣም ፈታኝ ነው። ስለዚህ አሁን ምን ይደረጋል? ፎቶውን ብቻ ሰስፔክት ማኔጅመንት ውስጥ ከገባ በኋላ ካሜራ ባለበት የትም ሰፈር ሊሆን ይችላል፣ መርካቶ ሊሆን ይችላል፣ ቦሌ ሊሆን ይችላል፣ ወይ ደግሞ ቢሸፍቱ ወይ ፒያሳ የሆነ ቦታ በሚያልፍበት ወቅት እኛ ከዛ ሁሉ ማስ ከሆነ ሰው ውስጥ የሰው
ሰውየውን ሪኮግናይዝ ለማድረግ ከመታገል ራሱ ሪኮግናይዝ አርጎ አላርም ይሰጣናል ማለት ነው። ስለዚህ በዚህ መሰረት ሰውየውን ለማያዝ ቀላል ያድርገዋል። ከተማችን ላይ ያው ወንጀል ድርጊቶች ዘረፋዎች እየተበራከቱ ስለሆነ እነሱን ለመከላከል ከፍተኛ ገዛ ያደርጋል። ልክ እንደዚህ ኩዊክ ስካን በማድረግ ሰውየውንም ወንጀል ድርጊት እየተፈጸመ ከሆነ ስካን አድርገን ለአጠቃላይ ፊዚካል ስትራክቸር ማቴማቲካል ሞዴል በመስራት ሰርች ባይ ኢሜጅ ስንለው አንድ ስለ ሰውየው ማንነት ለማወቅ፣ ሁለተኛ ደግሞ ከዚህ በፊት የነበሩትን ሪከርዶቹንም አውቶ ለመመርመር ከፍተኛ ገዛ ያደርጋል ማለት ነው ለኦፕሬተሮቹ። ያ ሰው ለምንድን ነው የተፈለገው ወይ ማደኛው ተበት ይሆናል፣ ያ ሰው በወንጀል ላይቭ ያለ ቪዲዮ ላይ እየተሳተፈ ይሆናል። ስለዚህ ከነዚህ በመነሳት እኛ ምንድነው ፕላትፎርሙን ኢንፍራስትራክቸሩን ዘርግተን ለሚመለከታቸው የህግ አካላቶች እንደናንተ ላለ ለፌደራል ፖሊስ፣ ሌሎች ሎው ኢንፎርስመንት ኤጀንሲዎችም ፕላትፎርሙን እንሰጣለን። ማስረጃ ለመሰብሰብ የነበረውን አድካሚ ነገር ለምሳሌ ከጀርባዬ እንደምታዩት ላይቭ ቪዲዮ አለ። እዚህ ጋር ወንጀል ድርጊት እየተፈጸመ ሰው ገጭቶ እየሄደ ያለ ተሽከርካሪ ወይ እዚህ ጋር ዘረፋ እየተፈጸመ ያለ ከሆነ አንተና አይደለህም የሚለውን ክርክር ረጅም የሆነ የወንጀል ምርመራ ሂደትን በማቅለል በኩል ትልቅ እገዛ ያደርጋሉ ማለት ነው። ከዛም ቀድሞ ደግሞ ያንን ተጠርጣሪ በመፈለግ ሂደት ውስጥ ያ ሰው የት ነው ያለው የሚለውን በየመንገዱ ያን ሰው ለማግኘት የሚደረገውን አሰሳ ፈታኝ ስለሆነ ያንን በመከላከል ዙሪያ ቅድም ባልኩት ፋንክሽናሊቲ ማቃለል ይቻላል ማለት ነው። ከዛም በተጨማሪ ደግሞ ሪካርዶች ይደረጋሉ። 24/7 ሪካርድ ስለሚደረግ ከዚህ ውስጥ እዚህ ጋር የምታያቸው ከጀርባዬ ዓመተ ምሕረት፣ ቀን፣ ሰዓት፣ ደቂቃ ያሉባቸው ናቸው። እነሱን ኤዲት በማድረግ ሪካርዱ ስለሚወጣ ከፍተኛ እገዛ ያደርጋሉ ማለት ነው። የህግ አግባቡን ተከትሎ እስከተሰራ ድረስ ከፍተኛ ለውጥ ይፈጥራል። ወንጀልን በመከራከር ዙሪያ ሌሎች ዓለሞችም ላይ የነበረ ያለ ቴክኖሎጂ ነው፣ አዲስ የመጣ የዓለማችን ቴክኖሎጂ ነው። ሌሎች ሀገራችንም እንደ ሲንጋፖር፣ ቻይና፣ ሌሎች ቦታ ያለ ቴክኖሎጂ ነው። ስለዚህ ዓለም ወንጀልን ለመከላከል የሄደበትን ርቀት እኛ ወደ ኋላ መቅረት ስለሌለብን ለዛ ነው ሀገራችን ላይ መጥቶ እየተሰራ ያለው። ስለዚህ ወንጀልን ለመከላከል ከፍተኛ እገዛ ያደርጋሉ።